እርግዝና ይዘው ቢወልዱ በጣም ጥቅም አለ። ጥቅሙ ምንድነው? አንደኛ ወደ ክራይ ቤት ይሄዳል ወተቱ። ያ ተከራይቶ ገንዘቡ በመጣ ጊዜ መኖ እንደልብ ለነኝም ይገዛል፣ ወተቱም እንዲጨምር ይደረጋል። ያ ገንዘብ ደግሞ የሚመጣው ገንዘብ ብዙ እኛ ሊደግፍ ይችላል። ልጆች ያስተምርልናል፣ እህል ከመንሸት ይረዳናል። insemination technician ነኝ። የአዳ ወረዳ 27 ቀበሌ አለ። ከ27 ቀበሌ እንግዲህ ያው ቴክኒሻኖችም እኛ ሁለት ሰው ነን እንደ ወረዳ አለን። እና እኛ አሁን ገበሬ ሲደውልልን ጊዜ አንድ ቤት የምንሄድበት አንድ ቀበሌ የምንሄድበት ሰዓት ተመልሶ ከሌላ ቀበሌ ነው የሚደውላሉ። ያ መንገድ ደግሞ በጣም አስቸጋሪ ነው። አንዳንድ መንገድ ሞተሩ ራሱ አይገባም። አንዳንድ ጊዜ ደግሞ ሞተሩም ተበላሽቶ ይቆምብናል። እዛው ታይም ራሱ አርቲፊሻል ኢንሴሚኔሽኑ ከፍቶች ማደቀል ዙራ በጊዜ ሰዓት ጋር የሚሰራው ስራ ነው። እኛ ሄደን እዛ ስንደርስ ጊዜ ራሱ ሰዓቱ ትክክለኛ ሰዓት ላይ ሆን ይችላል። አንድ ባለሙያ ይዞ ኮንቴነሩን ይዞ ወዲና ወዲማ በጣም ስለሚከብድ በቀንም ብዙ አንሰራም። በአቨሬጅ ላይ እስከ 3 እንሰራ ነው በቀን ማለት ነው። This hormonal estrous synchronization and sex fixing activity in many parts of the country is an initiative by IPMS in partnership with regional research institutes and the bureaus of agriculture and in some cases livestock agencies. Gabereun kaseletennna object alamaun kenegernacho bwala lemin ihin demiasfelik keteredu bwala yallachun insisat ndiyaqarbu no yaderegno አደራ ከሰምረተው ቤት ምስልማማ ኮርማ አሲምፕቲና ማነት ሶጋጋል ቺፐን ኮርማን አካ ይረምባኔ አደራ ከሰንስርት ይጋ ሰገንታን ኩንሳ ከቀረቡት እንስሳት ደግሞ መጀመሪያ ቦዲ ኮንዲሽን ነው የምናየው። ቦዲ ኮንዲሽኑ በጣም የወረደ ከሆነ አንፈልጋቸውም። ከዛ ደግሞ ቦዲ ኮንዲሽን ካለፉ ከብቶቹ ካለፉ ፓልፔት እናረጋለን። ፋንክሽናል የሆነ ኦቫሪ ካላቸው እነሱን እናሳልፋቸዋለን። አሁን እቺኛዋለም ተመርጣለሽ ለሲንክሮናይዜሽን ተመርጣለሽ፣ ግን ሆርሞን ሰጠን ወደ ድራት እንድትመጣ ገብተንኛ ኦቫሪዋ ላይ ሴል መኖርና ለመኖሩን ቼክ እናደርጋለን። ቼክ አደረኩት በኋላ ሆርሞን ይሰጣትና ከሁለት ከሶስት ቀን በኋላ ወደ ድራት ትመጣለች ወደ ፍላጎት። ከዛ እናዳቀላታለን። ያንን ነው ቼክ ማደርገው። ያሰብን ያለ ነው ከምርት እስከ ገበያው ድረስ ያለውን ትስስር ይዞ የወተት ሀብት ልማት ነው አሁን ያሰብን ያለ ነው። ስለዚህ ዝርያ ሻሻልን ማለት ሁሉ ነገር አለቀ ማለት አይደለም። በተለይ በገበሬው አካባቢ፣ በግብርና ሙያተኞች፣ በላይፍስቶክ ኤጀንሲ ሙያተኞች አካባቢ እነኚህ ስራዎች ባሉበት የመኖ ልማት እንቅስቃሴ በስፋት መካሄድ አለበት። የጤና አገልግሎት ጥጆች እንዳይሞቱ ላሞች እንዳይሞቱ እንክብካቤ በአግባቡ የሚደረግበት ሁኔታ መመቻቸት ይኖርበታል።
በምንሄድባቸው ጣቢያዎች እነዚሁ ገበሬዎችን ስንጎበኝ ያየንባቸው አካባቢዎች ላይ ፒዲቴስ ሲደረጉ ብዙ ከብቶች ይዘው እናገኛለን። ይሄ ማለት ደግሞ ምንድነው? ቀድሞ የነበረው ችግር በተወሰነ ደረጃ እየቀረፈ ያለ ቴክኖሎጂ ስለሆነ ወደፊት እንዳውም ሌላም ጣቢያም ላይ ሌላ ቀበሌ ገበሬ ማህበር ቢስፋፋ የበለጠ ኤፌክቲቭ ሊሆን እንደሚችል ነው የሚሰማኝ። ዛሬ በሙከራ ደረጃ በአምቦ ወረዳ እየተሰራ ያለው ስራ ለዚህ እንቅስቃሴ ጉልህ ሚና ይጫወታል። ይሄንን ተሞክሮ ከዚህ በማቀናጀት ወደ ሁሉም የክልላችን ዞኖች ለማዳረስ እንሞክራለን። እንግዲህ ይሄንን በሆርሞን የማድራት ዘዴ እና ሌሎችም ቴክኖሎጂዎች ከዚህ ጋር ታይዘው ያለው አሉ። እነዚህን ሁሉ ቀምረን በኦሮሚያ ደረጃ 60 የሚሆኑ ወረዳዎችን ለይተናል። ለዚህ ስራ አመች የሆኑትን በየተለያዩ ሚልክ ሼዶችን ብለንም ካታጎራይዝ አድርገናል ያሉንን ወረዳዎች። በጣም ከፍተኛ ደስተኛ ነኝ ያለው እና በነጻ በመሆኑም አፍተርፎም ቀደም እንዳልኩ ሳር ባለበት ወቅት ነው የሚወልዱ። ዛሬ የውጭ ደም ያላቸው ከብቶች እስከ 18,000 የሚሸጥበት ሁኔታም ስላለ ወተት ምርትም ካመረቱ በቅርበት ትልቅ ከተማዎችም ስላሉ ወደዛም ስለሚወስዱ በቴክኖሎጂው ላይ ደስተኛ ሆነው ነው እየተረባረቡ እያመጡ ያሉት። አሁን ምርጥ ዘር ሰጣቸዋል። ሴቶች ናቸው የሚወልዱት በፍላጎት ብሎ መንግስት ባቀረበው አካባቢ ግብርና ተጠራ ወሰርኳቸው። ፍላጎት ተሰጣቸው። ፍላጎቱን እነሱ እንዳስተማሩ ሳሳይ ወስጃስ ጠቃ። አሁን ደሞ አርግዟል ስሉኝ ደስ ብሎኛል። በጣም ተደስቻለሁ። ሴቶች ይወልዱልኛል፣ ወደፊት ምርት ያሳድጋሉ፣ እኔንም ቤቴን ይረዱኛል ብዬ ተስፋ አርጋለሁ። تحلفه من بهال تلحمي 10 شعات ريترا تقانه 10 شعات ريترا تقانه جين 140 او معلتني ان مالتي زي تقول لي كن بورحي مع 3000 شي قالي يمص لفت كل اني حسره انه كله زي جين 300 500 اتاوي يجني مالتي هذه زياتن خارج مرجن አባ ተሸጥ ኸየ ጽቡ ረጎ ተሸጥ ኸየ ጽቡ ጠስም ተጠበተው ኸየ ሁሉ ጽቡ ቀዩ ከዚህ ብድሐሪኡ ግን ታይ አነ ለው ጠግኔ ግን ሁሉ አብ ኢዴ ቅርሽ ስለልኾነ ሓደ ብጽቡ ደቀ የምህርየ አገ ቅምጥ ገንዘብ ለአይ እኒሄኒ እዩ። In terms of beneficiaries from this hormone assisted estrus synchronization and insemination, I think an IPMS intervention has somehow built the capacity of the regional bureaus of agriculture in terms of their capacity to handle the field operations of the program, and it has also improved the efficiency of artificial insemination and also the efficiency of the artificial insemination technicians in the regions, and a number of smallholder farmers who really got this opportunity benefited from this, and we hope that this production of large number of crossbred animals will definitely benefit the small producers, and also availing a large amount of milk in the future from these crossbred animals will benefit the country and the consumers. During this implementation of our interventions, we did not do it alone. This was a collaborative arrangement between the Federal Ministry of Agriculture, the regional bureaus of agriculture, zones and districts, including the district administrators. So we had a very strong partnership in this endeavor. Regional research institutes took the study with us, and also the bureaus of agriculture and the federal ministry of agriculture provided support in the implementation of the program.